ሰባት ዓመታትን የፈጀው የኢትዮጵያ ታሪክ ትምህርት ዝግጅት ተሰረዘ ይዘቱም ታሪክን ከማሳወቅና ከመመርመር ዳራው ይልቅ ፖለቲካዊ አቋሙ የጎላ መሆኑን ትምህርት ሚኒስቴር አስታውቋል የሩሳሌም ሀረጋዊን ተጨማሪ አላት። በአዲሱ የስርዓተ ትምህርት ክለሳ የኢትዮጵያን ህዝብ የፖለቲካ ማህበራዊና ኢኮኖሚያዊ እንቅስቃሴ በሚዳስስ መልኩ ሲካሄድ የነበረው የታሪክ መማሪያ መጽሀፍት ዝግጅት መሰረዙን የትምህርት ሚኒስቴር ገለጸ የሚኒስቴሩ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር አቶ እሸቱ አስፋው እንዳሉት አሁን ላይ የሚሰጠው የታሪክ ትምህርት ፖለቲካዊ እይታው ይበዛል ይዘቱም የተመረጡ የፖለቲካ ትርክትን ብቻ ማቀፍ የህዝቡን ማህበራዊ ኢኮኖሚያዊና ባህላዊ እሴትን ዘንግቷል ብለዋል ይህም ተማሪዎች ሰዎች የኢትዮጵያን ህዝብ ታሪክ በተዛባ መንገድ እንዲረዱ በማድረግ አካባቢያዊ አስተሳሰቦች እንዲስፋፉ ምክንያት እንደሆኑ ገልጸዋል ባለፉት ሰባት አመታት የኢትዮጵያ የታሪክ ትምህርት መጻፍትን ለመከለስ ጥረት ሲደረግ ቆይቷል ሀላፊው እንዳሉት በክለሳ ሂደቱ የታሪክ ምሁራንን በማሳተፍ ከተጠናቀቀ በኋላ መጻፍቱ ለግምገማ ቢቀርብም የተወሰኑ የብሔር ልህቃን ባለመሳተፋቸው ተሰርዟል በዚህም አሁን እየተቀረጸ ላለው የስርዓተ ትምህርት ክለሳ አወዛጋቢ የሆነ የመጣው የታሪክ ትምህርት በልዩ ትኩረት እንዲሰራ ምክንያት መሆኑን አስረድቷል በኢትዮጵያ ጥናትና ምርምር ተቋም የታሪክ ምሁር ተፈሪ መኮንን ኢትዮጵያን ያለ ታሪኳ ማሰብ አይቻልም አሁን ላይ የደረሰችው በታሪኳ ውስጥ አልፋ ነው እንደ አለመታደር ሆኖ በሀገሪቱ የታሪክ ትምህርት ተዳክሟል ነው ያሉት ዶክተር ተፈሪ አክለውም በኢትዮጵያ ታሪክ ውስጥ አለመካተታቸው የሚገልጹ የማህበረሰብ ክፍሎች ጥያቄያቸው ተገቢነት አለው የሚሉት ምሁር የመጽሀፍቱን ጉድለት በጥናቱ መታረም እንዳለበት መክረዋል በትምህርት ሂደቱ ትውልድ ሀገሩና ታሪኩን እንዳያውቅ አለመደረጉ ሀገር ተረካቢ ዜጋ እንዳያሳጣ ስጋታቸውን አንስተዋል የኢትዮጵያ ትክክለ ኛ ታሪክ እና ለሁሉም የትምህርት ደረጃዎች የሚሰጡ የትምህርትና የማጣቀሻ መጻፍትን ለማዘጋጀት መታቀዱን የትምህርት ሚኒስቴር አስታውቋል በይዘቱም የጥንታዊት ኢትዮጵያ መካከለኛ ዘመን ኢትዮጵያ ዘመናዊት ኢትዮጵያ ታሪክ ከኢኮኖሚ ከማህበራዊ ከፖለቲካና ከሌሎች ጉዳዮች አኳያ በጥልቀት ተፈትሸው እንዲደራጁ እየተሰራ መሆኑን ተጠቁሟል